አደረገ የተባለው አርቲስቱ የነበረው ከኛ ቤተክርስቲያን ጋር የሚገናኝ ነገር አልነበረውም ከዛ ሲቀጠል ደግሞ ሰውየው ያንን የሚገልጽበት የራሱን ጀስተፋ ያደረገበት መንገድ አለ ግን ሆነም ቀረ ይሄ ከዛ ጋር ይገናኝ ሙዚቃ ብቻ ነው እኛ በኖርንበት ባደግንበት ካልቸር የማይሆን ነገር እኛ ጋር አርገን አናቀም እስካሁንም በነበረ ትራክ ከማንም ሰው የበለጠ መጀመሪያ እናቴ እንፈራለን እናቴ አፕሮቭ የማታደረገውን ነገር አላደርግም በሃይማኖትም ሆነ በየትኛውም ሞራል መመዘኛ ረገድ ማለት ነው በጣም ያጓጓኛል ከየው ጋር አብሮ ስራ ስራት እና አዊሽ ሙሉ ፎከሱ ፊልም ላይ እና ሌሎች የኪነ ጥበብ ላይ በሆነ ላለው በሙዚቃ አቺቭ የሚያረገው ነገር ለምሳሌ ምንም ሲወራ ሳትሰማ ቤትጅን ኖርዌይ ወስዶ የኖቤል ሽልማት ላይ ሲያዘፍና ታያለ ከዛ በፊት የተሰማ ነገር የለም እኔ በሆነ አሁን ያንን ፕሮሞሽን የያዝኩት ወሬ መቀደዴ በቃ አልችልም በሚዲያ በምንም አይቀረኝም እሱ ግን ድምፁን አጥፍቶ አቺቭ ሲያረግ ነው እንደ መብራት ነው የሚበራው በቃ እና ያስቀናኛል በጣም ያስቀናኛል በመጣውበት መንገድ እስከዛሬ በኖርኩበት ንስጅ ላይ የተማርኩት ነገር የሰው ልጅ በተቻለ መጠን ራሱን አንብል ማድረግ አለበት ዛሬ ያለ አቅም ፓወር ነገ የለም ዛሬ ያለ ቁንጅና ነገ የለም ዛሬ ያለ ስልጣን ነገ የለም ሁሉ ነገር አላፊ ስለሆነ በተቻለ መጠን ቶሆን አላፊ ዛሬ ምን የማስበው ያለኝ እውቀትና ችሎታ ወይም ደግሞ ብር ወይም ስልጣን ሌላ ቦታ ሌላ ሰው በጣም ከኔ በጥፍ ሊኖረው ስለሚችል በተቻለ መጠን ራስን አንብላርጎ ሰውን አክብሮ ለሰው አስበው ቫሊ ኖሮ መኖር ቢቻል በጣም አሪፍ ነው ብያስባለ ሰላም እንዴናችሁ ይህ የእሺ አናውንስመንት ነው እሺ የደሊቨሪ ካምፓኒ ሲሆን የተለያዩ ፖርፖሬት ድርጅቶችን ለምሳሌ አዋሽ ባንክ ዘመን ባንክ ኢትዮ ቴሌኮም ስካይላይት ሆቴል ና ሌሎችን ካምፓኒዎችን ዶኪመንት ና ፓርሰሎች እንደሊቨሪ እያደረገ ይገኛል ይህን ሰርቪስ መጠቀም ነው የሚፈልጉ ብዝነሶች ስድሰባ ወይም ደግሞ ኮንታክት አትሽን ኤክስፕረስ ኮም የሚላችን ላይ ልታገኝ ይችላላችሁ አመሰግናለሁ ሰላም እንዴናችሁ ይህ መሪ ፖድካስት ነው የዛሬ እንግዳችን እየው በአለማየው ነው ይ በአለማየ በብዙ የተለያዩ ቢዝነች ላይ እንጌጅ ያረጋል ኮንሰርት ኦርጋናይዜሽን አርቲስት ማኔጅመንት አድቨርታይዚንግ ፕሮዳክሽን እና ኦቨርኦል ደግሞ የካልቸር ቢልዲንግ ላይ ይሰራል የይሳካል ኢንተርቴንመንት ፋውንደር ነው ስለዚህ ዛሬ ስለ ኢንተርቴንመንት ኢንዱስትሪን በደንብ የምናይ ይሆናል እዮብ እንኳን በስላ መጣ እንኳን ደና ቆያቸው እዮብ እኔም እንኳን ደና መጣ ማለት ትፈልጋለሁ እና አዲስ ሴክተር ነው ለኛ ኢንተርቴንመንት የአንተ ይሳቃል ኢንተርቴንመንት ደግሞ በዚህ ኢንዱስትሪ ላይ ትልቅ ነው ስለዛ ለመማርም ስለአንተ ወደ እዚህ ኢንዱስትሪ እንዴት እንደገባ ለመማርም በጣም ኤክሳይትድ ነን ለማያውቁ ሰዎች እዮብ ማን ነው የሚለውን ነገር የተወሰነ ብታነሳ ደስ ይለናል እዮብ አንድ ኢትዮጵያዊ ነው ኦፖርቹኒቲዎችን በማየት ይሄኛው ጋፕ ሲፈጠር ወይንም ሲኖር መኖሩን አይቶ የኢንተርቴንመንት ሴግመንት ወይም ኢንተርቴንመንት ኢንዱስትሪ ጆይን ያደረገ አንድ አበሻ ነው እንዴት ጆይን አረክ እና ኤርሊ ዴዎች ቢዝነስ ምን ይመስል ነበረ እንዴት ለሚለው አዳዲስ ነገሮችን ማወቅ መማር ደስ ይለኛል አዳዲስ ነገሮችን የተማርኩትን ደግሞ ለሰዎች ማሳየት የኔ አቋም ነው በዛ ምክንያት ትራቭል በማረግበት ጊዜ ሌሎች አለምሎች ላይ የሚፈጠሩ ወይም እየተካሄዱ ያሉ እንደዚህ ካልቸርን ማዕከል ያደረገ ብዙ አይነት ዝግጅቶች ይዘጋጃሉ እኛ ሀገር ብዙ ኢንዱስትሪዎች አሉ ግን ይሄኛው ኢንተርቴንመንት ኢንዱስትሪ ኦልሞስት ነን ኤግዚስታንት የሚባለው ነው ኢንተርቴንመንት ሲባል ፊልምን ያጠቃላል ሙዚቃ ካልቸር አርት በጣም ብዙ ሰፊ ነው ዘርፉ በዛ የተነሳ እቺ የኢቨንትና ኦር ኢንተርቴንመንት ይሄ ኮንሰርት ታለንት ማኔጅመንት የሚለው ጋፕ እንደነበረ ስላየሆኝ በዛ በባ ክናት እዚህ መጥቼ እሱን ለመጀመር ችያለሁ ሶስት ጀምር እንዴት ነበረ እንዴት ጀመርክ የመጀመሪያዎቹ ጥቂት ዓመታት ምን ይመስል ነበረ የሰራቸው የተጀመረው መጀመሪያ ን ጆኒ ትላስታ የሚባል ሙቪ ነበረ ከአሜሪካ ነገር የተሰራ እሱን ሙቪ እዚህ አምጥተን ፕሪሚየር ወይም ደግሞ አመጣ ነው ትልቅ ሰክሰስ ነበር እሱ ን ለመጀመሪያ ጊዜ ይመስለኛል ሰው ሙቪን ምረቃ ብር ከፍሎ የገባበት ዝግጅት ነበር ፕሮሞሽኑ እና ሀይፑ ትልቅ ስለነበረ ሰው ተሰልፎ ብር ከፍሎ ገባበት ትልቅ ዝግጅት ሆኖ እና የነበረው ማቀባበል ፕሮሞሽን ምን አይነት ለውጥ እንደሚያመጣ የዛን ጊዜ ለመጀመሪያ የታየበት ጊዜ ይመስለኛል ከሱን የተጀመረው ከዛ እና የቴዲ አፍሮ ኮንሰርት አሜሪካ ነገር ከፓርትነሮች ካሆነን ሰራን እሱም የተወዘ ቢግ ስክስ ን ለመጀመሪያ ጊዜ ይመስለኛል በእኛ በኢትዮጵያዊ ዘፋኝ አውሮፕላን ላይ ፍላየር ተደርጎ የኩኩና የሱስም ሎስ አንጀለስ ከተማ ውስጥ ይዞር ነበረ ከዛ ሲቀጥል ይሄ ፍሪወይ የሚጻፍበት ወይም ትልቅ ሃይወይ ላይ የሚጻፍባቸው መጻፊያ ስክሪኖች ላይ የእነሱ ተጽፎ ነበረ ብቻ ያው ስታንዳርዱን በጠበቀ ደረጃ ትልቅ ኮሎሲየም ወይም ደግሞ ትልቅ የሚኒ ስቴዲየም ውስጥ ነበር የተደረገው ሳውንድ ሲስተም ላይት ስቴጅ ሁሉ ነገር የተሟላለት ትልቅ ዝግጅት ነበር እና እሱን አደረግን ከዛ በኋላ እዚህ ወደ አዲስ አበባ ተመልሼ የመጀመሪያውን የስታንዳፕ ኮሜዲ በአማርኛ ወይም ደግሞ በሎካል ቋንቋ ስታንዳፕ ኮሜዲን እንደ ኢቨንት ሰው መጥቶ እንዲያየው ወይም እንደ ዝግጅት መጥቶ እንዲታደም ኮሜዲያኖችን ብቻ ብሎ ለማየት ብሎ የመጣበት ዝግጅት የመጀመሪያ ዝግጅት ይመስለኛል እንደዛ እያለ ጉዞ ቀጥሏል በቃ እስካሁን ይዋለ የኢንተርቴንመንት ኢንዱስትሪ ምን ይመስላል አሁን ለምሳሌ አንዱ ከምትሰራው ስራ እንጀምርና ኮንሰርት ለማዘጋጀት ምን አይነት ሂደትቶች አሉ ከኮንሰርቱ በፊት ከኮንሰርቱ የኮንሰርቱ ቀን ከዛስ በኋላ ምን ይመስላል ምን ሂደት ነው ያለው ሂደቱ ሰፊ ነው አሁን በተለያየ አጋጣሚዎች ይችንም ማንሳት የምፈልገው በተለያየ አጋጣሚዎች ሰው የሚመስለው ድንገት ተነስቶ ኮንሰርት ሁን የተባለ ይመስላል ግን አደለም በጣም ብዙ ግባቶች በጣም ብዙ ዲቴሎች በጣም ብዙ ዲሎች በስተጀርባ ይደረግበታል ከስድስት ወር በፊት ከአንድ ዓመት በፊት በተለይ ሌላው አለም ላይ አርቲስቶች ቡክ የሚደረጉት ለአንድ ዓመት በፊት ወይ ሁለት ዓመትም አሁን የሚቀጥለው ሀያ ሀያ አራት ላይ ቱራቸውን ሙሉ ቡክድ ትኬታቸውን ሸጠው የጨረሱ አርቲስቶች አሉ ኖትኦንሊ ቡክ መደረግ ብቻ ሳይሆን ትኬቶቻቸው ረዲ ተሽጠዋል የመግቢያ ትኬቶቻቸው ተሽጠዋል አልቀዋል እኛ ጋር ነው እንደውም ትንሽ ስላግ የሚያደርገውእና በጣም ቀድሞ መደረግ አለበት እኛ ጋር ስላግ የሚያረገው ምንድን ነው እንደሚፈጠር አይታወቅም የቱጋ መቼ በጣም ያለው ሲዌሽን ፍሉድ ስለሆነ ወደዚህም ወደዚህም ስለሚል ከመጨረሻው ትንሽ መጠበቅ ያስፈልጋል የጊዜውን ትርታና ሁኔታ አይተ ነው የምትወስነው እሱ ደግሞ ብዙ ጊዜ ይፈጅባል ለማድረግ ማለት ነው ከዛ ከአርቲስቶች ጋር ኮንትራት መፈራረም ስፖንሰሮች አፕሮች ማድረግ ከስፖንሰሮች ጋር መጨረስ ግብአቶች ወይንም ደግሞ ለኮንሰርቱ የሚያስፈልጉትን ግብአቶች ከሳውንድ አንስቶ ስቴጅ ላይት ሰፕላይሮች ጋር ከዛ ቬኒው መምረጥ ከዛ ከመንግስት ፈቃድ ያስፈልግሃል ከዛ በጣም ብዙ ዲቴሎች ነው ያሉት ግን ስታይ ዝም ብሎ በቃ ሰው ተሰብስቦ የሚታይ ፕሮሞሽን ያስፈልግል ፕሮሞሽኑ በምን አይነት ሁኔታ ይደረግ እስከ መቼ ጊዜ የትኛው ወደ ጊዜ ይደረጋል ምን አይነት ዝግጅቱ ኮንተንት ወይንም ደግሞ ይዛ ላይ ያለው ዝግጅት ምን ይምሳል ምን አይነት ይዘት ነው የሚኖረው ታይትሉ ምንድን ነው ከዛ ያንን ዝግጅት ደግሞ ስታዘጋጅ ምን አይነት ፐርፐዝ ይኖረዋል ከእኔ በበኩላይ ሳደርግ በተቻለ መጠን ከኢንተርቴንመንት ተጨማሪም ኢንተርቴንመንት አንድ መንገድ ሆኖ ተጨማሪም ሰዎችን ሊያስተምር ሰዎችን በአንድ ዓላማ ሊያስመጣ የሚችሉ ፐርፐዝ ያለው ነገር ወይንም ደግሞ ፋይዳ ያለው ነገር ቢሆን ደስ ይለኛል በተለያዩ ዝግጅቶቻችን ላይ እሱን ነገሮች አድርገናል እና ይህንን ይመስላል ከብዙ በጥቂቱ የኮንሰርት ዝግጅት አርቲስትም ማናጅ ብዙ ታረጋለህ እና እነ ማንን ነው ማናጅ የምታረገው ምንድነው ምንድነው መነጅ አርቲስት ላይ ራሱ የሚደረገው ብዙ ጊዜ አብዛኛው አሁን ኢትዮጵያ ላይ መነጅ ከሚደረገው አርቲስት የማይደረገው ይብሳል እና ይበዛል ምንድነው ጥቅሙስ መነጅ ለሚደረገውም ሰው ማኔጅመንት የተለየ ሳይንስ ወይንም ደግሞ የተለየ ስፔሻል ነገር ኖሮት ሳይሆን ግን አርቲስቱ አርቱ ላይ ፎከስ አድርጎ አርቲስቱ ስራው ላይ ፎከስ አድርጎ ማኔጅመንቱ የአርቲስቱን ጥቅማ ጥቅሞች ሊያስከብር የሚችልበት አርቲስቱ ሳይጨነቅ ፎከስ የሚያረገው ወይንም ደግሞ ትኩረቱ ዝግጅቱ የሚያቀርበው አርት ላይ ወይንም ደግሞ የሚመለከተው ፕሮዲስ የሚያደረገው ሙዚቃ ላይ ብቻ ሆኖ ሌሎች ዲሎችን ወይንም ሌሎች ነገሮችን ሳይጨነቅ ጥቅሙን ሊያስጠብቅለት የሚችል ፓርት ማለት ነው ማኔጅመንት ዋንነት አርቲስቶች ከድሮ ጀምሮ ብናስብ ሀዴ ሀይሌ ከሚባለው አርቲስት አንስቶ እዮም መኮንን ልጅ ሚካኤል ቤቲጂ ሌሎችም አርቲስቶች አብረው እንደ ማኔጅመንት ማኔጅመንት ሳይ ባንፋራው የነሱን ጥቅማ ጥቅሞች ሊያስጠብቁ የሚችሉ ነገሮችን አድርጌ ከብዙ አርቲስቶች ጋር ሰርቻለሁ አሁን ከተቀስካቸው አርቲስቶች መካከል የአርቲስቶች ፐርሰናቸው ወይም ፐርሶናቸው ትንሽ ለየት ያለ ነው እና ከኦዲንስ አንዱ ከዚህ አርት ላይ ካለ ኦዲንስ የሰበሰብ ነው ጥያቄ ምንድነው ያነሱን ጥያቄ ምንድነው የሚለው ሰዎቹ መርጦ ነው ወይስ ንሱ ክሬት አድርጓቸው ነው ያን ፐርሶናቸው ብዙ ጊዜ አርቲስቶች ወደ እኛ ቢሮ ይመጣሉ ማኔጅመንት ይጠይቃሉ የአርቲስት ያለው እንዳልከው ፐርሶና ኦር ደግሞ ማንነት ፐርሶናሊቲ እና ታለንቱ አንድ ላይ ሆኖ ነው ወደዛ ስራ እንድንገባም ለምሳሌ አሁን አብረውን የሚሰሩ ቤቲጂ እና ልጅ ሚካኤልን ብትመለከታቸው ሁለቱም አንደኛ ያለውን ጥቅም በደንብ ተረድተው የመጡ አርቲስቶች ናቸው ሁለተኛ ያለውን ዲስፕሊን ወይንም ደግሞ ሊነገር የሚነገራቸውን ነገሮች ሰምተው የማክበር ወይንም የማስፈጸም አቅማቸው ከፍተኛ ነው ከዛ ሲቀጥል የማኔጅመንቱን ጥቅም መረዳት መቻል በጣም ብዙ ስራ ያቀልልል አንተ ለማኔጀሩ ለምን ያንን ተረድተው ካልሆነ በስተቀረ አርቲስቱ በራሱ ብቻ የሚያገኘው ነገር ይመስለውና በዛ የመታበይ ወይንም ደግሞ የመሸወድ ነገሮች ይኖራሉ በዛ የተነሳ የእነሱ ስብል ናቸው አሪፍ ነው ዲስፕሊን መሆናቸው ጥሩ ነው ቢካ ዲስፕሊን ካልሆነ አንተ ሪፕሬዘንት አርጋቸው በተባለው ሰዓት የማይገኙ ከሆነ የተባለውን የማይፈጽሙ ከሆነ ያው ኢምፕሊኬሽን ይኖራል ክፋ ማለት ጥሩ ነገር ላይፈጠር ይችላል እነሱ ግን ይሄን ተረድተው በስነስርዓት በጣም በዲስፕሊን በታይም በከፍተኛ መርዳት ከስራም ተጨማሪ ደግሞ ጓደኝነት ፎርም እስከምናደርግ ድረስ ሆነዋል እንግዲህ ብዙ ለዛው ኛ ኦዲንስ አንዱ እንደ ኮንሰርት ሚኔት ሰው ኮምፕሌ የሚያደርገው በጊዜ እሱ እኔ ከአርቲስቱ የበለጠ ወዲንሱ ላይ ነው ብለ ማረገው ለምን የእኛ ካልቸር አጠቃላይ እዚች ላይ የሚያሰቀኝ ነገር ኦንታይም የማለትን ወይንም ደግሞ ቀድሞ የመገኘትን የለንበትም የሚያሳዝነኝ ግን ምንድነው እሱ ያ ካልቸር አቅም አለን እሱን በምን መሰለ የምታቀው ቀብር ላይ ሄደ ከሆነ ቀብር ላይ ዜሮ ዜሮ ቀብሩ ይፈጸማል እንዴት ነው ሰው ፍጻሜው ላይ እንደዛ ኦንታይም ታይም ከሆነ ለምን ሌሎች የሚጠቅሙ ስራዎች ላይ መሆን አቃተን የሚለው ግራ ይገባኛል አቅም አለን ማለት ነው ንታይም የሆን ዝግጅትም ላይ ብዙ ጊዜ ሰዎች ሌት ነው ይመጡት ሌላ ቦታ ሄደው ቀስ ብለው ተሰብስበው ስለሆነ አንዱ ሰው ቀድሞ የመጣው ሰው ይጎዳል ለምን ሁሉም ሰው ካልመጣ አርቲስቱ ደግሞ በትንሽ ሰው ፐርፎርም አድርጎ መውረድ ይከብደዋል በዛ የተነሳ ትንሽ ድሌ ይፈጠራል ግን ሰው በጊዜ ቢመጣ ያንን ነገር አቦይድ ማድረግ እንችላለን እኛ ዝግጅቶች ላይ ግን ለምሳሌ ይሳቃል ኮሜዲ ናይቶች ላይ ሸዓትን በሚደረገው ላይ ያንን ካልቸር አስለምደናል ሰዎች ኦንታይም ካልመጡ መጀመራችን ሁለት ሰዓት በቃ በዛም ሆነ አንድ ሰውን ቢሆን እንጀምራለን በዛ እሱ ግን ኦዲንሷ ትንሽ ስለሆነች ይቻላል ግን ብዙ ኦዲንስ የሚኖርበት ላይ ከብዳል ሰው ሳይኖር ፐርፎርም አድርጎ ማለት በዛ የተነሳ ይሳቃል ዝግቶች ላይ ሰው ኦን መጥቶ በትክክል ዜሮ ዜሮ ተጀምሮ የሚያውቅበትም ሰዓት ይታወቅ ነበር የድሌ ዋናው ምክንያት ኦዲንሱ ነው ከአርቲስቱ የበለጠ ምንድን ነው ልዩነቱ ግን በሁለቱ አርቲስት መሀል በትክክለኛ ማኔጅመንት የሚመራ አርቲስት እና በራሱ ደግሞ የሚሄደ አርቲስት እንግዲህ ችን አይ ቲንክ ሁሉም ፕሮስ ን ኮንስ አለው እና ጥቅምና ጉዳቱን ብገልጽልህ በራሱ የሚሄድ አርቲስት የሚጠቀመው ምንድን ነው ከሚያገኘው ብር ላይ ያገኘውን ብር ሙሉ ለሙሉ ለራሱ ይወስዳል ምናልባት ከከፈለ ለባንዶቹ የሚከፍለው እንጂ ለማኔጅመንት አይከፍል ግን ይሄኛውን ደግሞ ማኔጅመንት ያለው አርቲስት ደግሞ ያችን ክፍያ ስለሚከፍል ጉዳት ብለው ሊያስቡት ይችላሉ አርቲስቶቹ ግን ልዩነቱ ያልገባቸው ብዬ የማስበው አርቲስቶቹ ኖርመሊ ማኔጅመንት ሲኖርህ የምታገኘው ጥቅም ይጨምራል ለምሳሌ አንተ በራስ አዘን አርቲስት በራስህ መቶ ብር የምታስከፍል ከሆነ ማኔጅመንቱ ሲመጣ ትክክለኛውን አሳስመንት አድርጎ ኔጎሽሽን ስኪል ኖሮት ያንን ስራውን የሚያውቃ ማኔጅመንት ከሆነ የአንድ ሺህ ብር ሲከፈልህ

የሚጠበቅበትን ጥቅማ ጥቅሞች በስነስርት አስከብሮ ክፍያ ተቀብሎ ከዛ ሲቀጥል ለምሳሌ ቱር ላይ ከሆኑ ሆቴላቸው ሩማቸው የምግባቸው ተጠቃሚ ማለት የሚያስፈልጋቸው ነገር ሳውንድ ሲስተሙ ያለው ስቴጁ ብቁ መሆኑን በደንብ በትክክል አይቶ ከዛ ሲቀጥል ደግሞ የትራቨል እንትናቸው ወይም የአካሄድ ሁኔታቸው ኮንፈርተብል እንዲሆን ብዙ ሳይለፉ ፕሮፐር ትራንስፖርቴሽን እና ምንትን ተደርጎ እዛ ቦታ ላይ ዝግጅታቸው ላይ ብቻ መገኘት ስለሆነ ይሄን ሁሉ ሄደክ ማኔጅመንቱን የሚችለው እነሱ አይመለከታቸው ከዛም ደግሞ ከፕሮሞተሮቹ ጋር ያለውን እሰጥ ገባ በቃ አቮይድ ያደርጋሉ ሀላፊነቱ የማኔጅመንቱ ነው ክፍያ ተቀበለ አልተቀበለ እነሱ ስራቸውን ይሰራሉ ብራቸውን ይቀብላሉ በ አለቀ ሌላ ጊዜ ሲሆን ብር መቀበልም እንደዚህ አልተፈጠረም ብዙ ድራማዎች ይፈጠራሉ እኛ አቅም ማነሰን እንጂ ሌላው ዓለም ደግሞ ትልልቅ ቦታዎች ላይ ያሉት ባንዶቹ እንኳን አርቲስቱ አደለም ባንዶቹ የሙዚቃ መሳሪያዎቻቸውን አይነኩትም ቱር ማኔጀሮቹ ሙዚቃቸውን ቼክ አድርገው ቲዩን አድርገው ኮኔክት አድርገው ስቴጅ ላይ ሳውንድ ቼክ አድርገውላቸው ሲመጡ አርቲስቶቹ ተነስተው መዝፈን ብቻ ነው በቀሌላ የለም። ከዛ ወደ መንገዳቸው ነው በባስ ሊሄዱ ይችላሉ በአውሮፕላን ሊሄዱ ይችላሉ በመርከብ ሊሄዱ ይችላሉ እነሱ መዝናናትና መሄድ ነው እስከዚያም ደረጃ ይደርሳል ማኔጅመንት ሲኖር የአቅሙ ከፈቀደ ኢንዱስትሪው ስለዚህ ይሄ ነው ጥቅምና ጉዳት ስራም ስለሆነ የሆነ ፎስ ማረዋጋ ከተከረከርከው ሰው ጋር ጭቃጭቅከው ሰው ጋር በጥሩ ሙድ ሁነትን ማለትም ያስቸግራል እና የሆነ በአድጋይ ጉድጋይ መጫወት ይችላለን ማናጀሩ ሁሌ ያ ሰዎች አርቲስቱ አርቲስቱ መልካም ሙሉ ለሙሉ ያው ለመፍጠር የሚወስዱበትን ጊዜ ከሰዎች አይ ኤምባራስመንቱም ማለት አርቲስት በጣም ይከበራል በሌላው አለም ላይ ይከበራል ያኛው ግን አርቲስት አሁን ክብሩን ጥሎ በቃ እዛ ቦታ ላይ ሄዶ ከፕሮሞተሩ ጋር መጨቃጨቅ አለበት ብሬን አምጣት ተምጣ ወር ምናምን ይሄኛው ግን ሳይኮሎጂካሊ በራሱ በሰው ልጅ አይምሮ የምታገኘውን ሰው ሞር ቦታ የምታገኘውን ሰው ግን እንትን ታረጋል በዛ የተነሳ ራሱ በማኔጅመንት ዲል ሲደረግ አርቲስቱ እንደ ልብ አለመገኘቱ ራሱ ቫሊዩን ይጨምርለታል አሲምፕል ሌላው ነገር ባይሰራንኩ ብዙ ጊዜ አሁን እንደዚህ የሆኑ ነገሮች ለሰይ ወይ አልበም ኦር ኮንሰርት አብዛኛው ነገር ማኔጅመንቱን የሚጨርሰው ማለት ነው በመፈራረ እንደየንት እንደየ አርቲስቱ ይለያያል ለምሳሌ አንዳንድ ሰው አርቲስቶች ራሳቸው ግጥማቸውን ጽፈው ራሳቸው ጨርሰው ዜማ ሰርተው ምናም ይሰሯሉ አንዳንድ አርቲስቶች ደግሞ ማኔጅመንቱም ግጥም ፈልጎ ወይንም ደግሞ አቀናባሪ ፈልጎ አገናኝቷቸው የሚያስፈልገውን ነገር የሚያደርግበት ሁኔታዎች አሉ እሺ ኦቨርኦል ወደ ምንድን ነው የኢትዮጵያ ያለው የኢንተርቴንመንት ኢንዱስትሪ ያለበት ሁኔታ ምን ይመስላል ያለበት ቻለንጅስ ምንድን ነው በተለይ ደግሞ ከሌላ ሀገሮች ጋር ሲታይ ለምሳሌ ስለ አፍሮቢት እያነሳል ነበረ ቀደም እኔ ቻሌንጆች ብየምላቸው በዋናነት ኢንዱስትሪ እንደ ኢንዱስትሪ አለመወሰዱ አሞንግ ሶሳይቲ አሞንግ ገቨርኒንግ ሎ አጠቃላይ ሁኔታዎች ማለት ነው ያ ማለት ምንድን ነው ሌላው ዓለም ላይ በተለይ የምዕራቡ ዓለም ያላቸውን የሙዚቃ ካልቸር ወይንም ደግሞ አርት ለማስተዋወቅ ዜጓ ብዮን ነባም ያ ሲባል አርቲስቶቻቸውን ስፖንሰር አድርገው ሌላ ፌስቲቫል ላይ እስከመልአክ ከዛ ሲቀጥል ኤግዚቢሽን አዘጋጅተው ልክ አሁን የትሬድ ፌች አሉ በየቦታው ሌሎች ኢንዱስትሪዎች ላይ ማለት ለምሳሌ ቡና ትሬድ ፌር ከሆነ አንተ ካምፓኒ ነው ክለ ይዘት ተሳተፋለ ኦር ደግሞ የምግብ ምናምን ኦር ደግሞ ኮንስትራክሽን ሁሉም አለው ልክ እንደዛው የዚህም ኤግዚቢሽን አለ ምንድን ነው የሚያደርጉት እንትኖቹ አዘጋጆቹ ወይም አገሪቷ ፕሮሞተሮች ከያ ይጠራሉ ከያ ጠርተው ራሳቸው ችለው ማለት ነው ኮስታቸውን ጠርተው ኢንቫይት አድርገዋቸው ሆቴላቸውን አስቀምጠው ከዛ ሾኬዝ ይደረጋል ያሎቻቸውን ታለንቶች በሙሉ የዛን ገር ታለንቶች ወይም ደግሞ ሙዚቀኞች ሾኬዝ ተደርጎ ለሁለት ሰው ለሶስት ቀን በሙሉ ፐርፎርም ያደርጋሉ ሰ እንደ ፕሮሞተር አንተ አይተህ የምትፈልገውን መርጠህ አገርህ መተ እንድታጫውት ማለት ነው ያ ምን ያክል ኤክስትራ ማይል እንደሚሄዱ ነው ከዛ ሲቀጥል ደግሞ እነሱም አገራቸውን ወክለው አንድ ሀገር ቱሪዝም ሊሆን ይችላል የቱሪዝም ቢሮ ሊሆን ይችላል አገሩን ወክሎ የሙዚቃ ፌስቲቫሎች ላይ ይዘጋጃል ይቀርባል ያ ማለት እኛ እንደዚህ አይነት ካልቸር አለን እንደዚህ አይነት ሙዚቃ አለን እንደዚህ አይነት ነገር አለን ብሎ ራሱን ያስተዋውቃል በሙዚቃ ማለት ነው ያ ምንድን ነው ትልቅ ኢንዱስትሪ ነው ይሄ ኤንተርቴንመንት የሙዚቃ የሙዚቃው ኢንዱስትሪ ሌላው አለም ላይ በጣም ትልቅ ነው አሁን ናይጄሪያዎቹ በምን እንደምለህ አላቀም በቃ ጥለው ሄደዋል ሌላ ዓለም ላይ ያሉት አንደኛ ኢኮኖሚካ የአርቲስት ያንን ሰርቶ መጥቶ ታክስ ይከፍል ከሌላው አለም የሚያመጣውን ብር ለሀገሪቱ ታክስ ይከፍላል ሁለተኛ በስሩ ብዙ ተቀጣሪዎች አሉ ሶስተኛ የአገሪቷን ካልቸር በትልቁ ያስተዋውቃል በእሱ የተነሳ ምን ይመጣል ቱሪዝም ይመጣል ብራንዲንግ አለ ያለው ኢምፓክት በቃ በዚህ ብለው የምትለው አይደለም በጣም ትልቅ ነው እኛ ገር ያለ ይሄንን አለመረዳት ወይንም አለማወቅ እና ይህንን አድቫንቴጅ አለመውሰድ እኛ ከ በላይ ቋንቋዎች አሉን ብዙ ካልቸሮች አሉን ሾኬዝ ልናረጋቸው በጣም ምንችላቸው በጣም ብዙ መሸጥ የምንችላቸው ንትሮች አሉ ታለንቶችም አሉ አቅምም አለን ግን እሱን ፓኬጅ አድርጎ የመሸጡን እንደ ኢንዱስትሪ አልታየም እንደ ቦታም አይሰጠውም ሰው ያ ትልቅ ጋፕር ሌላው ደግሞ ሶሳይቲው ጋር በማየው ነገሮች አሁን ለምሳሌ አንዳንድ አዳዲስ ነገሮች ሲፈጠሩ የሆነ የፖለቲካል ሬስት ሲሊሆር ይችላል ሰላም አለም ኖር የሆኑ ሌላው ቦታዎች ላይ ችግር ሲፈጠር ወዲያውኑ ይሄ የተዘጋጀ ዝግጅትን ይሰረዝ የማለት እንታይትልመንት ከዛ ደግሞ በቃ ውሳኔ ለምሳሌ አንድ ኮንስትራክሽን ሳይት የሆነ ቦታ በተፈጠረ ግርግር ወይንም ችግር ያ ኮንስትራክሽን ሳይት አይዘገም ወይንም እንዳይሰራ ይባልም። ይሄም ይሄም ኢንዱስትሪ ልክ እንደዛው ኢንተርቴንመንት ኢንዱስትሪው ልክ እንደዛው በስሩ ሰዎችን የሚያስተዳድር ከዛ ሲቀጥል አርቲስቶቹን በዚህ የሚተዳደሩ ልጆች ያሏቸው በዚህ ኑሮ ኑሯቸውን የሚገፉበት ሁኔታ ስለሆነ ሰው የሚያይበት መንገድ እንደ መዝናኛ ብቻ ነው ከመዝናኛ በላይ ነው ያ ለነሱ መኖሪያቸው ነው ለእኛም ደግሞ እንደዛው ስለሆነ ይሄ በተደረጉ ነገሮች ላይ በሙሉ ተነስቶ ይሄኛው ካንስል መደረግ አለበት ወይኛው ደግሞ መቀጠል አለበት ማለት ያው ከባድ እንደሆነ እንደማይቻል ሲቀጥልም ደግሞ ይሄን አንድስታንድ ተደርጎ ምን አይነት ነገር ይደረግ ለምሳሌ ቀን መቀየር ይችል ሊሆን ይችላል እንደዚህ የሚለውን ሶሳይቲ አብሮ ከአርቲስቱ ጋ ወይም ከአዘጋጆቹ ጋር ሆኖ ሀሳብ በመስጠት እንጂ ያኛው ትልቅ ቻሌንጅ ነው ብያስባለሁ ቢካ ብዙ የተሰረዙ ዝግጅቶች አሉ በተለያዩ አጋጣሚዎች ይሄ ስለተባለ ብቻ ማለት ነው ያጋጠሙ ቻሌንጆች ነበሩ ቅርብ ጊዜ ቢ ማንሳት ከድሮም ቲንክ የኢዮብ ኮንሰርት ነበራቸው ሰው ክልል እሱና ከቅርብ ጊዜ የሚያጋጠሙ ቻለንጆች ብታነሳ ደስ ይለኛል ነፍሱን ይማራው ና ዮብ ከስራ ከመገናኘታችን በተጨማሪ ጓደኛ የሆነን ነበረ በጣም መልካም ሰው ነበር በጣም ቀና ሰው ነበረ እና አንድ ቱር ነበረን ኔሽን ዋይ ቱር ኢትዮጵያ ውስጥ በሙሉ ዞር ነበር ያንን ቱር ስናረግ ከአንድ ወር በፊት ጅጅጋ ከተማ ጅግጅጋ ሄደን ዲል አድርገን ነበር በወቅቱ ከነበረው የከተማ አስተዳደር ጋር ከዛ ግን ከወር በኋላ እቃችንን ይዘን በአንዱን ይዘን ክሩዋችን ይዘን ስንሄድ ሰውየው ሊገኝ አልቻለም በዛ ቢባል በዚህ ቢባል ስልኩ ጠፍቷል በየትም ሊገኝ አልቻለም እቃችን ደርሷል ሴታፕ ማድረግ አለብን ሳውንድ ሲስተሙን በሙሉ ከዛ በቃ ካቅም በላይ ሆነ የግልሉ በጊዜው የነበረ ፕሬዚዳንት እየመኮንን ያውቀው ነበረ እና እሱ ጋር ደውሎ በቃ እንደዚህ ችግር አጋጥመል ንዋለን በማታ በማታ በፒካፕ ተጭነን በሌሊት እዛ እሱ ቤት ሄድና አናገር ነው በድል ሆኖ ነገ እኔ ስብሰባ ስለምሄድ ሌላ ቦታ ማድረግ ትችላላችሁ እንደሱ ባይሆን ነገር አይቻልም ነበር ተብሎ ነበር አሁን ኒክታይ እንግዲህ በሙሉ እንትን እዛ ስትሄድ አይቻልም ወይም ቦታ ብታጣ ከባድ ከባድ ኪሰራ ና የሞራል ልሽቀት ይኖረዋል አሁን በቅሩም በተደረገው ነገር ሚስ አንደርስታንዲንግ ነበረ የዚህ የአዲስ አመቱ ዝግጅት ላይ የምንድነው ሚስአንደርስታንዲንጉ አንደኛ አደረገ የተባለው አርቲስቱ የነበረው ከኛ ቤተክርስቲያን ጋር የሚገናኝ ነገር አልነበረውም ከዛ ሲቀጠል ደግሞ ሰውየው ያንን የሚገልጽበት የራሱን ጀስተፋ ያደረገበት መንገድ አለ ግን ሆነም ቀረ ይሄ ከዛ ጋር ይገናኝ ሙዚቃ ብቻ ነው እኛ በኖርንበት ባደግንበት ካልቸር የማይሆን ነገር እኛ ጋር አርገን አናቀም እስካሁንም በነበረን ትራክ እኔ ከማንም ሰው የበለጠ መጀመሪያ እናቴ እንፈራለን? እናቴ አፕሩቭ ማታደረገውን ነገር አላደርግም በሃይማኖትም ሆነ በየትኛውም ሞራል መመዘኛ ረገድ ማለት ነው ስለዚህ ያ በሆነበት ውስጥ ግን የነበረው አንደርስታንድንግ ሌላ ስለነበረ እሱን በ ሰዓት ውስጥ ቀይረን ሰውን በመስማት 24 ስጥ ቀይረን ሌሎች አርቲስቶችን አምተናል እነኚህ ነገሮች ግን ጥያቄው ቢኖር ትክክለኛው ንግግር ቢኖር ይሄ እንዴት ነው ቢኖር ብዙ ማስረዳት ይቻላል ብዙ መግለጽ ይቻላል ነገሮችን ለማድረግ ስለዚህ እነኝቻ ትልልቅ ቻለንጆች ናቸው እዚህ ኢንዱስትሪ ላይ ሌላው እሱ ኮንሰርት ላይ እዛኔ ሲነሳ የነበረው እንዴት ያን ያህል ን ኢንትረንሽፑ ወደ 15 ብር ነበር እና ብዙ ጊዜ ሰዎች ን ሪላይዝ የሚያደረጉት የሆነ ነገር ዋጋ ሲወጣ ከጀርባ ያለው ዋጋ እና ያንንም የተወሰነ ብታነሳ ደስ ይለኛል ወል እንግዲህ አሁን ይሄ በየትኛው ምሳቤ ሲሳት ሲታሰብ የተለያየ የአኗኗር ሁኔታ አለ ሸራቶን ሄዶ የሚጠቀመው እና ሌላ ቦታ ሄዶ የሚጠቀመው ሰው የተለያየ አቅም የተለያየ ፍላጎት የተለያየ የአወጣጥ አቅም አለው ያ 1500 ብር እንደውም አክ ስፖንሰር ባይኖር ኖሮ ከወጣው ወጪ ጋር ማለት ለጽድቃር ለሚሰራው ለትርፍ ነው የሚሰራው ስራ ሲሰራ ከወጣው ወጪ ጋር አይገናኝም ሀምሳ ሽብርም ሊሆን ይችል ነበር ያንን ዋጋ አስታስብ በዛ ላይ ሰው ያልተረዳው ሙሉ ምግብና መጠጥ እንደሚያካትት ነው ያኛው በዛ ላይ የብር ቫልዩ ድሮ ከነበረው አሁን ድሮ ሽ ሁለት ብር ነበር ሸዓተን የሚካፍል የነበረው እንደዚህ አይነት ዝግጅት ላይ ግን የዛን ጊዜ የነበረውና አሁን ያለው የብር ቫልዩ ይለያያል ሰው እነኝን ሁሉ ነገሮች ያካተተ ነው የዋጋ ሲወጣ የነበረው ብዙም ድርድር ነበረብን ይሄኛው ይሁን ያኛው ይሁን እኔ እስከምችለው ድረስ እንዲቀነስ ፈልጋለው ለምን እነኝን ሰዎች በቃ በሀሳብ ደረጃ ብቻ ኦፌንድ እንዳይሆኑ ወይም ደግሞ እንዳይደብራቸው በሚል ማለት ነው ግን እነኛ ግባቶች አሁንም የ15 ብሩ ሆኖ ብዙ ይመስላል እንጂ አያዋጣም ማይንድ እንግዲህ አርቲስት ተቀይሮ ከዛ በኋላ መቶ የትራቭል ኮስታቸው አለ የሚከፈላቸው ክፍያ አለ ክፍያው በዶላር ነው ከዛ ሲቀጥል ደግሞ የመቀመጫቸው የዝግጅቱ የፕሮሞሽኑ ተብሎ በብዙ ሚሊዮን ብር የሚወጣ ዝግጅት ነው እንዳልኩ ሰው ሴሌብሬት ማድረግ ይፈልጋል መዝናት ይፈልጋል እኛ ባናረገው ሌሎች ሰዎች ያደረጉት ያንን ለሚመጥን ወይም ደግሞ ያው ሰው መክፈል ለሚችለው ሰው ተዘጋጅቷል። ሁሉም ሰው እዛ መግባት አለበት ማለት አይደለም ለምሳሌ አንድ ሞቴል ስትይዝ ና አንድ ሄደ ስትከፍል ከፈለሩ የተለያየ ነው ለሁሉም እንዲበቃ ማለት አይቻልም። ለአንዱ የሚችለው እዚህ ቦታ ሄዳል የማይችለው ደግሞ እዚህ ቦታ ሄዳል አሁንም ያለንበት ሁኔታም ብታስበው ከጎደና ተዳዳሪ አንስቶ ከዛ ቤት ያለው ኮንዶሚኒየም ሰው ያለው ሰው አለ ጎደና ተዳዳሪውን እንዴት እሱ ዛተኝቶ አንተ ኮንዶሚኒየም ትተኛለ ማለት ሰዎችን ሀሳብ ሪያልስቲክ ሆነን ብናስበው በ ለሚገባው ሰው ያኛውን ያኛውን ለቻለ ሰው የሚደረገው እንጂ ለሁሉም ሰው ሊሆን አይችልም አይ ልክ ነው እኔ የሚያነሳውለ እኔም ላይ አሁን ካፌ ላይ የሚቀርበው ጥያቄ ስለሆነ ነው ለምንድን ነው ውድ የሆነ የሚል ጥያቄ ይመጣልና አንተ አንደኛ ቢዝነስ ነው የምትሰራው ሁለተኛ ነገር ደግሞ ከጀርባ ለምንድነው ይሄ ሰውዬ የሚያከራየው በዚህ ዋጋ ብሎ የሚጠይቅ ለእኔ ለአከራዬ የለም ነው ይሄ ሰፕላየር በዚህ በድ የሚሸጠው ኦር አንተ የምታወጣቸው ነገሮች አሉ ከጀርባህና እንደንት ነው የሚታየ በቃ ይሄ ሰውዬ ወዳምን ብር ይወዳል ምናምን ትጋው እንደዛኝ እንደውም ብር ወድ ካፌ አልከፍት ብያርግ ግን እኮ ስታስበው አሁን የጤፍ ዋጋ ኮየት ደርሷል ጤፍ ማንዳቶሪ ነው በቃ ምንም ይሄ እኮ ኮፊ ነው ይሄ መዝናኛ ነው ሰው ልጅ መርጦ የሚያደረገአንተ ከፈለገ አንድ የፈለገ ሰው መጥቶ ይጠቀማል ወርት ካረገበት ካላረገለት ደግሞ ወርት ማድረግ ከሆነ የሚመርጠውን ይመርጣል ስለዚህ ያኛው እንዴት ነው እንደዚህ መደረግ የለበትም የሚል ፎከስ ማድረግሁን እንደዚህ ብዙ መጥቷል ብዬ አስባለሁ አይ ቲንክ አሁን ሄደ ሸራተን ሸራተን ዶላር ለምንድነው ሆቴል አትችልም የ50 ዶላር ሆቴል አለ ያ 300 ዶላር ለምን እንደሆነ እኮ አለው ምክንያት አለው ግን ባይኖረውም እንኳን በቃ ሰው ከፈለገ ያንን መጠቀም የቻለ ሰው ሄዶ መጠቀም ይችላል ለምን ተፈጠረ አይባልም ይሄ ነገር አለም አይ ቲንክ አሁን ግሎባላይዜሽን በኢንተርኔት በጣም ብዙ ነገር እኮ እናያለን? እንዴት ይሄ እንዳቃተን ማለት ብዙ ነገሮች ሌላ ዓለም ላይ የሚጠፋው ብር በጣም አለ ይሄ የፈለገና የቻለ ብቻ የሚያደረገው እንጂ ግዴታ አይደለም ግን ምንድን ነው ለምሳሌ ሶሳይቲ ተሰብስበው ጤፍ እንዳይወደድ ማድረግ ይኖርበታል ለምን ሰፊ ውዝ የሚበላው ምግብ ስለሆነ ዳቦ መወደድ የለበት እነ ግን ይሄ መዝናኛና ኤክስትራ ነገሮች ሰው ፈቅዶ ፈልጎ የሚያረገው ነገር ነው ግዴታ የሆኑት ልክ ነው ወደ እዚሁ እያለን የምናየው የተለያዩ ቢዝነሶች በስራቸው ላይ ብዙ ቻለንጅ ያጋጥማቸዋል ብዙ ነው ለማለፍ የሚከብዱ አጋጣሚዎች በብር በሊሆን ይችላል ኢሞሽናሊ ፕላን ባላረከው መልኩ መሄድም እና እንደዚህ አይነት ባለፈውም ቅርብ ጊዜ በአዲስ ዓመትን ባጋጠመ ከዚህ በፊት በነበሩ በሚያጋጥሙ ቻለንጂንግ ታይምስ ላይ በጣም ፔንፉል ታይምስ ላይ እንዴት ነው ኮፓ የምታደረገው የትኛውን ቢዝነስ ላይ ቻለንጆች አሉ በእግዚአብሔር የምታምን ከሆነ መጀመሪያ ነገሮችን ለእግዚአብሔር መስጠት ነው እኔ በበኩል ላይ ብዙ ነገሮችን ለእግዚአብሔር ነው የምሰጠው እግዚአብሔር የፈቀደው ነገሮች ይሆናሉ ሰው ምንም ቢል ምንም ቢያደርግ እግዚአብሔር የፈቀደው ነገር ይሆናል በተቻላይ መጠን በእምነት ጠንክሬ ወደዛኛው ጨኋላው ከዛ ሲቀጥል ደግሞ ማድረግ ያለብኝን አድርጋለሁ ለምሳሌ የዛን ጊዜ አልበላውም አልጠጣውም ማድረግ ያለብኝን በዛ ጊዜያቶች ውስጥ መደረግ ያለበትን በሙሉ ያለምንም ርኅራና ያለምንም ቁጣቦ አድርግ ያለው ፎከስህን አስተካክለህ ማድረግ ያለብህን ማድረግ እና በዋናነት እኔ ቼክ የማደርገው እኔ የማረገው ነገር መጥፎ ነው ወይ እውነት ማለት እንትናችን ይጠይቀናል ስተኛ ማታ ራስን የምጠይቅበት ነገር አለ እሱን መጥፎ ነገር ሰውን የሚጎዳ ወይንም ደግሞ እንደተባለው ሌሎች ነገሮች ኢንቴንሽን ያለው ሳይሆን ስ ቢዝነስ ፒውርሊ ስራ የሀገር ግንባታም ኢሜጅ ግንባታም በለው ግባቶቹ ብዙ ኢምፕሊኬሽኖቹ ብዙ ናቸው ሰው ያንን በተደረገበት ውስጥ ቻሌንጆቹን እንዳመጣጣቸው ለመመለስ ሪስክ አለው የትኛውም ስራ ሪስክ አለ ወጣ ድረስ አቤት ከተቀመጥክ ምንም አይትነካ ግን ወጥተ እስከ ድረስ ሪስክ እንዳለው አውቀ ማድረግ ያለብህን እስከ መጨረሻው ድረስ ማድረግ የሚል አቋም አለኝ ኔ እንዴት ነው አሁን በተለይ እንደዚህ ትላልቅ ዝግጅቶች ላይ ብዙ ትላልቅ ፓርትነሮች አሉ ብዙ ስፖንሰር የሚያረጉ ከሚያደረጉትም ውጪ ደግሞ እንደ ሰፕላየርም ብቻ ብዙ ፓርትነሮች ይኖራሉ እና እነዛን ፓርትነሮችን ፓርትነርሽፖችን እንዴት ነው ማናጅ የምታደረገው እና ደግሞ አይ ቲንክ ላይክ ኢቨንት ኦርጋናይዝ ካረካቸው ኢቨንቶች እና አብረ ከሰርታቸው አርቲስቶች አንጻር እድሜ ገና ነው ያስባለሁ ብዙዎቹ አንገፋ አርቲስቶች አሉበት ዲል የምታደረገ ትላል ኮርፖሬቶች ጋር ነው እና ከእድሜ ዲፈረንስ ያለው ቢሆን ጨምረ ንትንትለ ደስ ይለኛል ኦነስቲ ሜን ዋና ፖሊሲ ነው ነስ በተቻለኝ መጣን ነገሮችን ብላክ ንድ ዋይት ዲሉ ከመደረጉ በፊት ራሱ ሰውን ላይ ዘ ባት ኤክስፔክቴሽን ኤክስፔክቴሽን ሚት የማረገው ማለት የእነሱን ኤክስፔክቴሽን ሚት የማረግበትን ፓርትነሮችም ሆኑ ወይንም ደግሞ ስፖንሰሮችም ሆኑ ወይም አርቲስቶች የትኛውም ፓርቲ የትኛውም ሰፕላየር መጀመሪያ ሚት የማደርግበትን አቅሜን እስከቻለ ድረስ የኔ አቅም እስከቻለ ድረስ ያንን ነው ፕሮሚስ የማረገው ፕሮሚስ ካረኩት በላይ ሁሌ ደልብር አረጋለሁ 99 ርሰንት የሚሆን ብዙ ጊዜ ደልብር አረጋለሁ ያ ኤክስትራ ሳትስፋክሽን ይፈጥራል ብዬ ያስባለሁ ሰው ላይ ግን ሮንግ ፕሮሚስ ማድረግ አልፈልግም ሀሳቡ እንኳን ኖሮኝ የሆነ ሀሳብ ኖሮኝ ያንን ነገር እነሱ ለማድረግ በሆነ አጋጣሚ ባይደረግ እኔ ጥሩ ሀሳብ ብዬ ያመጣሁትን ያ ኤክስፔክቴሽን ካላቸው ዲስአፖንትመንት ስለሚፈጥር በተቻላዊ መጠን ድምፅ አጥፍቶ ወደ ስራ ነው ያንን ስራ ደልበር ሲደረግ እና ያንን ኮሚኒኬሽን ምንም ኮሚኒኬሽን ጋፕ እንዲኖር አልፈቅድም በተቻላዊ መጠን ነገሮችን ብላክ ንድ ዋይት ክሊርሊ ኮሚኒኬት ያደረጋለው ሰው ከዛ በኋላ ያኛው ሲሆን ሰው ምንም ምክንያት ሊኖረው አይችልም ያንን ነገር ችግር ሊፈጠር የሚችልበት ማለት ነው የእድሜው ጉዳይ ሳይሆን ባለው ስለማቀው ነገር ነው ማወራው ስለ ብትለኝ ምናልባት ሊላረግ ስለዚህ ጉዳይ ግን ስለማቀው ያለውን ነገሮች በሙሉ ብላክ ን ዋይት ኮንትራት እንፋራ እንደራደራለን እናወራለን ችግሮች ሲፈጠሩ ደግሞ ያንን ችግር እንዴት አድርገን ታክል እናርገው የሚለውን በግልጽነት ምንድነው ሸፍጥ ሲኖር ብዙ ጊዜ ችግር ይፈጥራል ሸፍጥ እስከሌለ ድረስ ግን ክሊር የምትነጋገራቸው ነገሮች ችግር አይፈጥሩም ሰው ይኔ ፖሊሲ አሆነስቲ እና ብላክ ን ራይት ኮሚኒኬሽን እንደዛ ሙኑ አይ ቲንክ ከፍተኛ ቴንሽን ያላቸው ኮንቨርሽኖች ይኖራሉ አይደል ለምሳሌ ያንን ነገር አላይን ከዛ ሁኔታ ጋር አላይን ማድረግ ባይፈልግ አንድ ሆቴል ያንተን አቮይድ ለማድረግ ኮሚኒኬት ሊያደረገ ይችላል ፕሮግራሙን ለመቀየር ወይም ደግሞ በአንተ በኩል ፕላን እንዳረከው ተርናቱ ወይም የተለያዩ አጋጣሚዎች ሊኖሩ ይችላሉ እና ኮንፍሊክቶች ሀፐን ያደረጋሉ ሀፐን ሲያደርጉ እንዴት ነው ማነጅ የምታደረጋቸው አንተ እና ደግሞ የሆነ ኬዝ ቢኖር ወይም ምሳሌ የምታደረገው ቢኖር ድ እኔ በተቻለ መጠን አይሌት ጎ ከእኔ እንዲያልፍ አረጋለሁ ከአንተ ካለፈ ደግሞ ብዙ አቅሜ እስከፈቀደ ድረስ ከአቅሜ በላይ ከሆነ አልችልም አቅሜ እስከፈቀደ ድረስ ግን አይ ፎርድ ሌትኮ ያንን በማድረግ ሰዎች ያንን ስሜታቸውን ወይንም ደግሞ አንተ ቻለንጅ ስታረጋቸው በጣም ስትደራደራቸው ያለው ኮንፍሊክት ይጨምራል አንተ ግን ከኔ ለፍ ብለ ካለፍክ ብዙ ነገሮች ይስተካከላሉ ብዬ አስባለሁ አዘን ኤግዛምፕል የምሰጥህ ትዝ የሚለኝ ነገር የለኝ አሁን ልግን ሌትኮ ስታረግ በአንተ በክል ያለውን ትተው ሰዎች እንደፈለጉ እንዲያደረጉ ወይም ፓርትነርሽፖች ያደርጋቸው ብዙ ነገሮች አግሪመንት አለን ብዙ ሁኔታዎች ላይ ሁሉ ነገር ብላኬንዳ ተጽፏል አንዳንድ አንፎርሲን የሆኑ ድንገተኛ የሚፈጠሩ ነገሮች ላይ ደግሞ በተቻለ መጠን ፌርሊ እንዲያስቡት መናገር ነው ለምሳሌ እንዴት ልበለ አንድ ስፖንሰር ከኔ በስተጀርባ ሄዶ እኔ የምሰራቸውን ስራዎች ለማድረግ የሞከረበት ጊዜ ነበረ እሱን ስራ ትቼ ሄድኩኝ ከስፖንሰሩ ጋር በቃ ሌላ ምንም ማለት ነው ግን ሄደህንትን ብታረግ በወቅቱ ያስፖንሰር ለብዙ ጊዜያት የጠቀመኝ ስፖንሰር ስለነበረ በጎን በማሰብ ይሄኛውን ብዬ የሚሄድባቸው ጊዜያቶች አሉ ነው ለማረጉ አዋጪ ከምን ከሰላም አኳይ አዋጪ ነው ሰላምን ታገኛለ ሰላም ስታገኝ ደግሞ ሌሎች አዲስ ነገሮች ላይ ፎከስ ታደረጋለ ግን ያኛውን ይዘ ስትል ስታደረግ እዚህ ጋር የሚችላቸው ሁኔታዎች አሉ ግን ምንድን ነው ያው ብዙ ነገሮች በህግ መያዝ አለባቸው እንዴት ነው ነገር ያለምንም ምክንያት ወይንም አንፌር በሆነ ሁኔታ የመጣስ ነገሮች ሲፈጠሩ ያው እኔ እንኳን ክስ ገጥሞኛ አቅም ግን ህጋዊ ቦታዎች መውሰድ መቸል ይኖርብሃል ሌላ ነገር ነገሮች እስኪያልቁ እስኪፈጸሙ ድረስ ብዙ ጊዜ ለሰዎች ሼር አታረግም የሚለው ነገር ነበረ ከሪሰርቻችንም ላይ እና ከምን የተነሳ ነው እሱ ቅድም እንደጠቀስኩልህ የእኔ ምንድነው አቋሜ ለሰዎች አሁን ለምሳሌ ለአንድ ሰው ጥሩ ነገር አስበ ግዴታ የለብህም ጥሩ ነገር አስበ በ ይሄን ያደረግልለሁ ካልከው ያ ሰውዬ ያንን ከዛ በኋላ ግዴታ ነው የሚያደርገው። ሰው ምን ይፈጠራል ፕሬሽር ይፈጠራል አንተ በሆነ አጋጣሚ ያንን ነገር ማድረግ ባትችል ያሰውየ ፌቨር ሊያደረግልኝ ነበር አትሊስት ጥሩ ጥሩ ሀሳብ አለው ጥሩ ኢንቴንሽን አለው ብሎ አይመሰግንም የሚያስበው ሰው በዛ የተነሳ ነገሮችን እስከሚደረጉ ድረስ የመናገር ፍላጎት የለኝም ማድረግ ብዙ ከማለት በፊት ማድረግ ነው አሁን ይሄኛው ነገር ሲፈጠር ለምሳሌ ልብ ብላችሁ ከሆነ የመጀመሪያው አርቲስትን ያ የአርቲስት ቀረ ብሎ ሰው ኮምፕሌን ማድረጉ ስለማይቀር አርቲስቱን የተካ ነው በሁለት አርቲስት ነው በአንድ አርቲስት አይደለም። ኢንተርናሽናል አርቲስት ማለት ነው ያ ምንድን ነው ሰው ኤክስፔክት የሚያደረገውን በላይ ለመስጠት ከሚለው ማለት ነው ሶ ፕሮሚስ ስታደረግ ያ ፕሮሚስ ያደረግከው ነገር ሰዎች ኤክስፔክቴሽን አላቸው ያ ፕሮሚስ አንተ ግዴታም እንኳን ባይኖር ባይሆን ምን ይፈጥራል ሳታረገው ብትቀር ዲስፖንትመንት ይፈጥራል ወይንም ማዘን ይፈጥራል ሶ ያንን ሰው እንዲያዘን አልፈልግም በተቻለኝ መጠን ቃል ሳልገባ ማድረገ ማድረገን አድርጌ ከዛ ሲደረግለት ሰውየው ያ ብዙም ፕሮሞሽን አያስፈልገ የተደረገለት ሰውየ ደስተኛ ነው ም ን የኖቤል ፕራይዙ ጋር ተያይዞ ብታነሳም ጥሩ ነው ከዚህ ጋር በተያያዘ ያንን ኤግዛምፕል አንስተው ነው የጠየቀ ከዳ እሷ እንኳን የእኔ አቋም ብቻ ሳይሆን ከአዘጋጆቹ ጋር ዝግጅቱ የተደረገው የነበረው ከኖርዌይ የኖቤል ፒስ ፕራይስ አዘጋጆች ኮሚቴዎች ጋር ነው ነት ከዚህ ካለው ጋር ሰው በዛ የተነሳ እነሱም ይሄ ነገር ኮንፊደንሻል እንዲሆን ቃል አስገብተውኛል ስለዚህ ለአርቲስቷም አልነገርኳትም ለባንዱም ለማንም ሰው ያቅም ያ የሆነበት ምክንያት ግን የኔ አቋም ብቻ ሳይሆን እዛኛውም የነበረኝ አግሪመንት ከነሱ ጋር እንደዛ ስለነበረ ስለዚህ እሱን አድርጌ መጨረሻ ወደዛ ስንደርስ ነው ያወቁት እነሱ እሺ አንዱም አይ እንደ ወጣት ዩኒቨርሲቲ ወይም ተምሮ ወይም ብቻ በተለያየ አጋጣሚ እድሜያችን ላይ ፓዝ ምን ፓዝ እንከተል የሚለውን ለመወሰንትን ስንል ብዙ ሰዎች አሉ ስቴክ ያላቸው ላይፋችን ላይ ቤተሰብ ጓደኛ ወይም አስተማሪ ብቻ የተለያዩ አካላት ና አንተም ቤተሰቦች የተመኙለት መንገድ ሳይሆን የራሰ መንገድ ነው የተከተልከው ያ ፕሮሰስ ያ ዲያሎግ የቤተሰብ ላ የነበረ ኮንፍሊክት ነበረ እና ስታየው ተመልሰ ምን አይነት ስሜት ይሰጥሃል እንግዲህ ቤተሰብ በኛ በኢትዮጵያ ማይንሴት በበሾች ማይንሴት ወይም አፍሪካ አፍሪካ ውስጥ ሙሉ ይመስለኛል የመጨረሻው አልቲሜት እድገት ወይንም ደግሞ የሰው ልጅ ደስትን የሚወሰነው ብሎ የሚታስበው በትምህርት ብቻ ነው ተምረ ተመረቀ ስራ ይዘ ነው ሀሳቡ እንጂ ኢንተርፕርነርሽፕን ኦር ደግሞ ይሄ ወደ ቢዝነስ የመግባት እንትን በተለይ ደግሞ ፋሚሊ ከሆነ ወይንም ደግሞ በእንደዛ የሚተዳደር ሰው ከሆነ የቢዝነስ ፋሚሊ ያለው ወደ በግድ አይ ቲንክ ይወስድሃል ሌላው ግን እንደዚህ ከሆነ ተምረ ስራ ያዝ ነው በ ወደዚ የለው እኔ ደግሞ ያችኛውን ነገር በራሴ መንገድ መሞከር ሁሌም አዳዲስ ነገር ማድረግ ከልጅነቴ ስለነበረ አርት ውስጥም ነበር እንደ ሙዚቃም ያሞከር ነበረ ስዕልም ሰራ ነበረ እነኛን ነገሮች ኤክስፕሎር ማድረግ እፈልግ ነበር በዛ አካሄድ በዛ የተነሳ ቤተሰብ ደግሞ እንዴት ተደርጎ የግድ ኮሌጅ ብቻ ነው መንገዱ በሚለው እንትን ኮንፍሊክት ሶ ያንን እግዚአብሔር እድቶኝ በራሴ መንገድ እጄ እነሱን ፕሩቭ አድርግ ያለው አንተ ራስን እስካልሳትክ ድረስ ቤተሰብን አክባሪ እስከሆንክ ድረስ የሚጠበቅብን እስካረክ ድረስ እና ራስን እስከቻልክ ድረስ የሰው ልጅ ይሄ ብቻ ነው መንገዱ መባል የለበትም የሚል አቋም አለ በዚህ አጋጣሚ እናቴ ያው በጣም ልጅ ነኝ እና እናቴ ብዙ ጥራለች እኛ ደናቦታ እንድንደርስ ያው በራሷ መንገድ አለ የእነሱ ወይም እናትና አባቶቻችን ራሳቸው የሚያስቡበት መንገድ አለ ሮንጎ ራይት የሚለው ቀርቶ ግን እነሱ ለአንተ የሚመኙልህ ነገር አለ እሱን በመረዳት ሮንግ ወይ ብሄዱም እንኳን እሱን በመረዳት ባላንስ በመፍጠር ወደዚኛው ለመድረስ ተችሏል ነው አሁን ደስተኛ ናቸው እናት ይመስለኛል ብዙ ጊዜ ተባረከኛለች ደስተኛ እሷን ብጠይቅ አይሻለ እሱን ከምጠይቅ ግን እንዴት ነው ራስን በጣም አይ ቲንክ በተለይ ኢቨንት በጣም ከባድ ስራ ነው ብዬ አስባለሁ በጣም እዛውን ስለሆነ ራሱ ብዙ ነገር ዲል የምታደረገው በጣም ራስን የሚፈልግ ስራ ነው እንዴት ነው ግን ከስራ ውጭ ራስን ኢንተርቴን የምታደረገው ረፍት የምታደረገው እንዲህ ሲታይ ደግሞ የኢንተርቴንመንት ሰው አይመስል የሆነ የባንክ ሰው ምናምን ለብዙ ሰው ኮንንግ ነው ለምሳሌ እኔ በአጋጣሚ የሆነው መጠጥ ከመሸ ማላቅም ያ እንዴት ተደርጎ ለምን እንደዚህ ሆነ የሚል ብዙ ሰው ን የሆነ ቦክስ ውስጥ ማስቀመጥ ይፈልጋል ሰው እኔ ደግሞ ቦክስ ውስጥ ለመቀመጥ ፈቃደኛ አይደለም ሁሉም ጋር ሊሆን ይችላለው ሳልጠጣ ኢንተርቴንመንትን መስራት ይችላለሁ ከዛ ሲቀጥል ደግሞ ኤክስፔክት የተደረገብህን ለፎርማል ለምሳሌ አርቲስት ሲባል ኛ ገር ፀጉሩ መንጨበራ አለበት ወር ምናምን የሆነ እንደዚ አይነት ሜንታሊቲ አለ እሱን መስበር እፈልጋለሁ የሰው ልጅ ክድ ቢኒቲንግ አንተ ውስጥ ያለውን ነገር ነው ማውጣት መቻል ያለብህ በዛ የተነሳ እኔ ያንን ምድነ የሚባለው ትሬንዱን አልከተልም ወይም ምንትን በተረፈ መዝናናት ለሚለው ጌሞች ይጫዋታሉ ኢንዶር ጌምስ አምጣ በቃ ቼስ በለው ዳማ በለው ወይም ደግሞ ፑል በለው ቴኒስ በለው ፒንግፖንግ የትኛውንም ጌም እግር ኳስ ሁሉንም ጌም ከልጅነቴም ነው ያደግኩት አሁንም ከተገኘ እድሜውና አቅም እስከፈቀድ ድረስ በሱ ነው መዝናና ከዛ ደግሞ ትራቭሊንግ ትራቭሊንግስ ምን ተማርክ ትራቭሊንግ መጫ የሌለ ኮሌጅ ነው በጣም ብዙ ነገር ፐርስፔክቲቭ እኛ እንዴት ልበልህ አንተ ከዛ ሆነ የሚታይህ ኢሜጅ አለ ወደዚህ እኔ ከዚህ ሆኜ ወደዛ የሚታየኛለ ትራቨል ባረከ ቁጥር ብዙ መስኮቶች ይከፈቱልሃል ብዙ ቪዩ ያለ ብዙ አይነት አመለካከት ለምሳሌ አሁን አለም ላይ በሙሉ ኢንፕ መሆን ትሬንዲ ነው ወይም ዩ ቢ ጥሩ ፊት ፊት መሆን አለብህ የሚለው እኛ ወደ ደቡብ ወርዳ የሆነ ብሔር አለ ተነሰ ደም ጠጥተው ሞር ቦርጭ ሲኖራቸው ነው ሚስት የሚያገኙት ወይንም ጥሩ የሚባለው ማለት ነው ሶ ይሄ ምንድን ነው እንደዚህ የሆነ ቦክስ የተቀመጠ ምንም አይነት ፎርሙላ የለም እንደየቦታውና እንደየቦታው እና እንደየአካባቢው እንደየካልቸሩ ብዙ ነገሮች ይወስናሉ ገባ የሆነ ቦታ ሄደ የምትሰጠው ሲግኒቸር ወይም ሳይን የሆነ ቦታ ሄደ ያሳይን ሌላ ስድብ ሊሆን ይችላል ያንን በሙሉ እና ማየት ኤክስፔሪንስ ማድረግ እኔ ካልቸር በጣም ወዳለው አደንቃለሁ ስለዚህ ትልቅ ልምድእና ትልቅ አመለካከት ይሰጣል ብዬ አማኝ ነኝ ብዙ ካልቸር ቢልድ የሚያደረጉ ነገሮች ብዙ እንቅስቃሴ ላይ እንጌጅ አርገሃል ለምሳሌ ሰዋዊ የሚባል ኮንሰርት ነበረ አፍሪካ ኢንዲያ አፍሪካ ኮንሰርት ነበረ ስለዚ ኢኒቲቭች ለአንታና ከዛ እናጠቃላለን ሰዋዊ እንግዲህ ያው ትልቁ ውስጤ ያለ ነገር ነው ሰዋዊ ሲባል እናንተ ምን ትረዳላችሁ ለምሳሌ ሰብአዊ የሚለውን ቃል ቮካብለሪ ውስጥ የለም ሰው የሚመስል ትክክል ሰው ሰው ሚሸት ትክክል ሚሸት ብቻ ሳይሆን ሰው የሆነ ምንድነው ገላጭ ነው የሀሳብ ምንድነው ሰማይ አለ ሰማይን ለመግለጽ ሰማያዊ ትለዋለ ከለርን ገለጸ ማለት ነው ሰውን ደግሞ ሰው በጣም ብዙ ነገር ነው ያ ሰው ይሄን ሁሉ አለም እንደዚህ ያደረገ በመጥፎም በጥሩም ያመሰው ከሌሎች እንስሳቶች ሁሉ እግዚአብሔር መርጠው የፈጠረው በእግዚአብሔር አምሳል የተፈጠረ ሰው ነው ሰው ደግሞ ብዙ ኮመናሊቲ ያለው ከልዩነታችን የበለጠ አንድነታችን ይበልጣል ማለት ሁለት አይን አለ አንድ አፍንጫ አለን አንድ አፍ አለን በሱ እንነጋገርበታለን ሀሳብ እንገላለጽበታለን ሌሎች እንስሳቶች ጋር ብዙ የሌለ እኛ ጋር ያለ እና ኮመናሊቲያችን በጣም ይጨምራል ግን አሁን ባለንበት ሁኔታ ላይ ኮመናሊቲያችን ቀንሶ ልዩነታችን በጣም ትንንሿ ልዩነታችን ሰፍታ ጥፋት ላይ ደርሰናል አሁን ሰው እርስ በርሱ የሚዘንትን አለም ላይ አይ ቲንክ በዚህ ኤራ በዚህን ያክል ሰው ያለቀበት ሀገር ያለ አይመስለኝም ዲስፕሌስመንት ዝን ወደ ካንትሪ በጣም ብዙ አለ ስለዚህ ወደ መሰረታዊ እንመለስ እስቲ ሰው እንሁን አሁን ይህ ሃይማኖት ዘር ምናምኑ ቀርቶ ወደ ሰውነት እንመለስ ያ ሰው መሆን ስትችል ኮመናሊቲን ስታቅ አትሊስት ትተባበራለ አትሊስት መግባባትን ትፈልጋለ አትሊስት በሰላም መኖረን ትፈልጋል ያንን ለመግለጽ ነው ሰዊ የተባለው ያ ዝግጅት ከዛ ደግሞ በሚሊዮን የሚቆጠር ብር ከስፖንሰሮቾች ጋር ገብረን ሆነን ሬዝ አርገን ዲስፕሌስ ለተበዚህ መፈናቀል ደረሰባቸው። ወገኖቻችን እርዳታ ሰተናል ከዛ ሲቀጥል አንድ ሲንግል ተለቋል ሰው መሆን ይበልጣል ከጎዝ ይልቅ ሰው ይበልጣል ከጎዝ ይልቅ የሚል ሲንግል ነው እና እነኝን ሀሳቦች በጣም በውስጥ ያለ እና እነኝን መንገዶች በመጠቀም እንዳልኩ ቅድም ፋይዳ አለው የምንሰራቸው ስራዎች ኢንተርቴንመንት ብቻ አይደለም ሰዎችን ወደ በጎ ማነቃቃትና ማነሳሳት አለበት ከሱ አኳያ ነበር በመጨረሻ ማንሳት የምትፈልገው መልክ ጦሩ ወይም ዊዝደም ካለ በህይወት አሁን በመጣህባቸው ጉዞዎች የተማርከው ነገር ካለ ማስተላለፍ የምትፈልገው ምንድን ነው በመጣሁበት መንገድ እስከዛሬ በኖርኩበት ንስጅ ምድር ላይ የተማርኩት ነገር የሰው ልጅ በተቻለ መጠን ራሱን አንብል ማድረግ አለበት ዛሬ ያለ አቅም ፓወር ነገ የለም ዛሬ ያለ ቁንጅና ነገ የለም ዛሬ ያለ ስልጣን ነገ የለም ሁሉ ነገር አላፊ ስለሆነ በተቻለ መጠን ኖቶን አላፊ ዛሬ ምን የማስበው ያለኝ እውቀትና ችሎታ ወይንም ደግሞ ብር ወይንም ስልጣን ሌላ ቦታ ሌላ ሰው በጣም ከኔ በጥፍ ሊኖረው ስለሚችል በተቻለ መጠን ራስን አንብል አርጎ ሰውን አክብሮ እና ለሰው አስበው ባሊኖረው በኖር ቢቻል በጣም አሪፍ ነው ብያስባለ ሐምብል ባይሆን ግን ሰው ምን ችግር አለ ችግሩ አይንቀሳቀስም በህይወቱ ይንቀሳቀሳል በጣም ብዙ ነገር ያደጋል ግን ያው ብዙ ችግር ፈጠረ ፈጠረኮሱ ዛሬ አየናቸው ነገ እንደ ሻማ ጠፍቶ ታያቸዋል ብዙ መንገድ አይሄዱም ሀብታም በለው ወይንም ደግሞ ባለስልጣን በለው ወርምናምን ይሄዳል እና ህዩሚሊቲ ወይንም ደግሞ በ አምብልነት ትልቅ ሰውን ብዙ ሰውን ሮል ሲሆን ብዙ ሰውን ኢንስፓር ብዙ ሰውን በበጎ እንዲያሰብ ታደረገዋለ ንቀትና ይሄ አሮጋንስ ግን እንትን ያደርጋል ሰዎችን ል ውስጥ ወደ ክፋት እንዲገቡ ያደረጋል ሰላም እንዲፈጥርና ያላቀር የሚችለው ሚሊቲ ና ብነ ትክክል ላስት አያረግም ነገሮችን አላስፈላጊም ጠላቶችን ክሬት ታደረጋለ ለራስ ማዘር ፐርሰን አይ ቲንክ ኮንፈርት የሚሰጥ ነገር አይደለም አይ ከለመድከው ኮንፈርት ይሰጣል በጣም ኮንፈርት አንድ ታብራራ ብላይ ልክ ነው ለምሳሌ አንድ ሰው ዩኒቨርሲቲ አስተማሪ የሆነ ሰው የዛ እንትን እንትን ሊመስለው ይችላል ከዛ በላይ ሌ ሊመስለው ይችላል ግን ወጣ ብለህ አለምን ስታይ ብዙ ነገር እንድትሆን ያደርጋል ከአንተ የተሻለ ሰው አለ የተሻለ ሀገር አለ የተሻለ ብዙ ነገሮች አሉና እና ሀምብል ሆነበተለይ ስትነሳ ከታዳጊ ሀገር ስትነሳ በጣም ሀምብል እንዲያረገ በእውነት እንዴት ያለ ሀብትና ያለ አኗኗር ሁኔታ በቃ እንዴት በቃ እኛ እንዴት ቫሊዩ የምንሰጣቸው ነገሮች አሁን ለምሳሌ እኛ ሀገር የሚሰረቁት ነገሮች ሌላ ቦታ

ሚኖ ከቦታ ቦታ ብቻ እይታ በሰፋ ቁጥር ሞር ሀምብል ትሆናለ ብዬ አስባለሁ ሀምብል በሆንክ ቁጥር ደግሞ ሞር ነገሮች ይጨምራሉ በአይነኝ ከዛ ሲጨምር ሰው ጋር የመረር አብረው የመኖር እንትን ይጨምራል ብዙ ሰውን ተጽዕኖ ማድረግ ይቻለ ወደ ጥሩ በጣም ነው የምናመሰግነው ስለ ኢንተርቴንመንት ኢንዱስትሪ አጠቃላይ ካልቸር ቢልዲንግ ላይ ያለው ሮል እና የኢዮብ ጉዞ አይተናል ከአሁን በኋላ ብዙ ነገር ለምንሰራ ተስፋ እናረጋለን እንዲሳካ እንመኛለን እዚህ መተ ደግሞ ስቶሪን ስለጋራ እናመሰግናለን እኔ በጣም ስለጋበዛችሁን በጣም አመሰግናለን